በየትኛው መስክ ላይ የሚገኙ ወጣቶች የኮሮና ወረርሽኝን ለመከላከል በሚደረገው እንቅስቃሴ በኩላቸውን አስተዋጽኦ እንዲወጡ ጥሪ ቀረበ ጥሪውን ያቀረበው የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ነው የኮሮና ተዋሲ ወረርሽኝ ክልሎች ለሚያደርጉት ጥረት በጎ ፈቃደኛ ወጣቶችን በማስተባበር ወደ ተግባር ለመግባት መዘጋጀቱን ሊጉ አስገንዝበዋል አስናቀማርሸት ተጨማሪ አለው የኢትዮጵያ ወጣቶች ሰላምና ብልጽግና ተልኮ ሊግ ከ 2 በላይ አባላት እንዳሉት በሰጠው መግለጫ አመላክቷል አሁን ላይ እንደ ዓለም የተጋረጠውን የኮሮና ወረርሽኝን ለመከላከል ወጣቶች ትልቅ ኃላፊነት እንዳለባቸውም የሊጉ ፕሬዝዳንት ብርሃኑ በቀል አስምረውበታል ሊጉ ወረርሽኙን ለመከላከል ወጣቶችን በተለያዩ ክልሎች ለማሰማራት አቅዷል የምናስተባብረው በሀገር ደረጃ በአዲስ አበባ ከተማ በሁለቱ ከተማ መስተዳድር በዜጠኙም ክልሎች ብጎ ፍቃደኛ ወጣቶችን ኮርዲኔት እናረጋለን እናስተባብራለን ማለት ነው ይሄኛው ነገር ኮርዲኔት ካልተደረገ በጎ ፈቃደኛ ወጣቱም በራሱ አደጋ ውስጥ ይከታል አለምንም ክፍያ በሚሊዮን የሚቆጠሩ ወጪ እያዳኑ ነው በገዛ ጉልበታቸው በገዛ ሀብታቸው በገዛ ግዛቸው መስዋዕት በማድረግ እነዚህ በጎ ፈቃደኛ ወጣቶች ስራ እየሰሩ ነው ከዚህ ባሻገር ወረሽኙን አስመልክቶ በተለያዩ እቃዎች ላይ የዋጋ ጭማሪ የሚያደርጉ አካላትን ከመንግስት ጋር በመሆን እንደሚቆጣጠርም የሊጉ ፕሬዝዳንት አስገንዝቧል ይሄንን አሳኮ አሁን አገራችን ላይ ያሉ ነጋዴዎች የዋጋ ጭማሪ እያደረጉ ይገኛሉ በሚዲያም እንዳየ ነው ማለት የእኛ ወጣት ሊግ አሁን ይሄንን አሰስመንት ሰርተዋል በነገራችን ላይ የት ክፍለ ከተማ የት ወረዳ ህገወጥ ጭማሪ ይደረጋል እነዚህ ነጋዴዎች ለገር የሚያስቡ አይመስለኝም እኔ ምክንያቱም ወረርሽኝ ስለመጣ ሲሆን ሲሆን ተባብርን መከላከል ስገባን የዋጋ ጭማሪ አግንቶ በዚህ አድቫንቴጅ ለመምታት የሚንቀሳቀሱ የፋርማሲ ባለቤቶች ከግራፍ ጋር ተያይዞ ከፌዝማክስ ጋር ተያይዞ ከአልኮል ጋር ተያይዞ የዋጋ ጭማሪ ያርጓል ሌላ ይሄንን ለመከላከል ከመንግስት ጋር ሆነን እናጋልጣቸዋል ማለት የሊጉ ጸሀፊ ህይወት አበበ በበኩላቸው እንዳሉት ወጣቶች የተቀሩትን የህብረተሰብ ክፍሎች በማንቃት በኩል ትልቅ ኃላፊነት ይጠበቅባቸዋል እዛ መስመር እንዴት አድርገን እንቆጣጠሩ አናቀውም አሁን ምን ላይ እንደደረሰ ኤግዛክት እንትን የለንም ግን ምንድን ነው ነገሩ ከመምጣቱ በፊት ፕሪቨንት የምንለውን እሱ እሱ ላይ እንድንሰራ ነው እንደ ወጣት ደግሞ እድል ካገኘን ለሀገራችን የመጣብንን ነገር ሲሪየስሊ ነገሩን ያየ ነው ችላሳንን እንተን ነው አሁን የምናየው ነገር እንደዛ እየሆነ ስለ አይደለም ማለት ለክፉ ጊዜ ካልተደረሰ ተደረሰ ከማንጋስ ሊኖር ነው የሚለውን የትስ ሊኖር ነው የሚለውን እና መጀመሪያ ያው ህይወት ነው ይቀድመው እና ይሄንን ትልቁ አሁን የሰበሰበን እሱ ነገር ኮሮና የሚባለው ስለሆነ ማለት ነው